እንዴት ነኝ? ሽክ አላልኩ? ሽክ ብላ። በቃ መንግስት ራሱ እንዳንተ ሀብታም ይመስል። በቃ ይሄው ነው እንግዲህ። አሁን ቀጥ ቀጥ ካሜራው። እሺ ተዘጋጅተናል። ግን ይኸውልህ አንተ መጀመሪያ እንደ ሀብታም ፊል አርክ። እያረኩ ነው። እኔ በቃ ሀብታም ነኝ። ዋናው ማመን ነው። በቃ አው ነ እሺ ቁርስ ምን በላ? አዎ ቁርስ እንኳን እስከዚህም ነኝ ብዙ ቁርስ አልወድም። እሺ ምሳስ ምን በላ? አዎ ይኸውልህ ምሳም እስከዚህም ነኝ እኔ ምሳ ብዙም አልወድም። እሺ መክሰስስ ምን በላ? መክሰስ እኔ ጸብ አልወድም። እኔ ፎቢያ አለብኝ። እንዴ ምን አይነት ሀብታም ነህ ቆይ አንተ? ያስተሳሰቡን ነው። ሀብታምማ ሀብታም ነኝ። ግን ሀብታም ሁሉ ይበላል እንዴ? አይበላም። አይ ምግቡን እየሰራ አሽኮረምመዋል እኮ። እሱን እኮ ነው የምልህ፣ ጨክኖ አራት ጊዜ አይበላም። አንተ ይኸውልህ መቼም አትለወጥም። እኔ ሌላ ሰው ፈልግ ይሻለኝ። ሳሚ ተረጋጋ፣ ታገሰኝ እስቲ። ሀብትነቱን እኮ ገና ፊል እያረኩት ነው። እንዴ ስንት ቀን ሬቪስ ስናረጉለን ይሄን ሁሉ ፊልም ታረገው? ቆይ አንተ ሮቶ ነው እንዴ የምሞላው? ይኸው አሁን በደንብ ሀብትነቱን ፊል አድርጌዋለሁ። እንጀምር። እሺ አንዴ ብቻ ቼክ ላድርግ። ዝግጁ ነኝ ጌታዬ። ሀብታም ጌታዬ አይልም። ረባከ አንተ ሰውዬ እንዴ! ይቅርታ ለምዶብኝ እኮ ነው። የተከበረው አቶ ሰለሞን አሁን የለበሱት ልብስ ስንት ያወጣል? አራት ሰው ነው ያዋጣልኝ። በተለይ ኮቱ ግርማን የሰጠኝ ግርምዬ፣ እግዚአብሔር ይስጥ። ሌላ በኮት ላይ ኮት ይደርብልን። እሺ ሌላስ የምታመሰግነው ሰው የለም? አሀ ወረቀቱን ላውጣው እንዴ? አዘጋጅቻለሁ እኮ። ምን አለ መጀመሪያ ራስህን ብታዘጋጅ። እዚህ ጋር እኮ ያዝነው ቀልድ አይደለም። ሳሚዬ አትናደድ በእናት። እንደው አንድ ነገር ብትሆን እኮ መታከሚያም ስለሌለ ሆነ ነው የምትቀረው። በቃ ለመጨረሻ ጊዜ እንሞክራለን። የተከበረው አቶ ሰለሞን እስኪ ስለ ትዳር ህይወቱ ያጫውቱ። ያው የትዳር ህይወቴን ብዙ ባልመሰክርም አለማግባቴን የሰፈር ሰው ያውቃል። እሷ አግብቻለሁ ብትልም እኔ ግን በቃ አንተ መቼም ነው የማትለወጠው። ጭራሽ ብሶትህን ታወራለህ። ይቅርታ ካሜራ ሳይ ስሜታ ይሆናል። በዚህ ሁኔታ እንዴት አብረን እንሰራለን? አፍሪካ ራሱ አንድ ነገር ልንገርህ፣ እንዳንተ ድህነት ላይ ሙጭጭ አላለች ወይ? ለምን የእውነት ሀብታም አታደርገኝም እንዴ? ላደርግህማ ነበር እኮ ካላየሁ አላምንም አልክ እንጂ። ወይ አንድ ድል ስጠኝ ሚገርም ሀብታም ሆኜ ያሳያል። ይኸውልህ አንተ ቢልጌት ራሱ በጉዲፈቻ ቢወስድ ሀብታም አትመስል። ሌላ ካስት ልፈልግ። ዛሬ ደግሞ ይለያል። ታክሲ የሚባል እኮ የለም አይደል? ላምበርጊኒ የት ሄዶ ነው አንቺ ታክሲ የምትጠብቂው? ገኒማ በግርማ መኪና ሄደች እኮ። እኔ አንተ ሚስት ኩሩ አይደለም እምቢ ብዬ አሻፍረኛ እኮ። ማን ገኒ ያልሽ? በቃ እንግሊዘኛ ኗልሽ። ቆይ አንቺ ኦክስፎርድ ልኬ ላስተምርሽ እንዴ? ሰለሞን እኔ ድክም ብሎኝ ነው የመጣሁት። እባክህን ቀልዱን ተውና ሂድና እንጨቱን ፍለጥልኝ። ቤብ በዚህ በበጋ እንጨት ልታነጂ ነው? ኧረ እባክሽ ኦፍ አታርጊ። እና እንጀራ በምን ይጋገርልህ? ኦ ቤም እንጀራ ምንድን ነው? እባክሽ ለጤናሽ ተጠንቀቂ። ለጤናዬ ባስብማ ኖሮ አንተን ባላገባው ነበር። ኦ ቤም አትናደጂ። ጃኩዚ እንዲያዘጋጁ ልጆቹን ልንገራቸው መሰለኝ። ልጆቹማ የሉም እኮ። እንዴ አልሰማህም እንዴ? ምኑን? ሚጣ እዚህ ቤት ሰልችቶኛል ብላ አክስቷ ጋር ሄዳለች። ምን ምኑ ነው የሰለቻት እንዴ? ጠዋት ስጋ ነው፣ ቀን ስጋ ነው፣ ማታ ስጋ ነው፣ ሌሊት እርግጥ ሌሊት መኝታ ነው። አሁን በተናገርከው ቃል ውስጥ አንድ ፊደል ረስተሃል። ስጋ በሚለው ስጋት በምትለው ብታስተካክላት ይሻላል። አንቺ ደግሞ ስጋት ያሀብታም ነው። ይሄን ሁሉ ንብረት ይዘን ሚሊዮን ይዘን እንዴ ላንሰጋ ነው ታዲያ? አይ አሁንማ እኮ እኔም እንዳላጣ ሰጋ። አትጨነቂ፣
ፉል ታይም ጋርድ ነኝ ያለኝ። አ ጋርድ ጋርድ ጋ ፉሏንም ቀምሰዋል። ተነሳብሽ ደግሞ ይሄ ተጠረጣሪ። እንዴት በጋርድ ተጠረጥሪኛለሽ? እና በማን ልጠርጥር? ጭራሽ መጠርጠርም በምርጫ ሆነ። እድሉን ከሰጠሽኝማ እንግዲህ አንተ እውነት ልትመርጥ ነው? ገና አመንኩ እጥብ ለይቶልሃል። እስቲ ዞር ዞር ብዬ ልምጣ። ሀመሩን አሳጥበሻል አይደል? ሰለሞን ኧረ እባክህ እባክህ ወደ ስራ ተመለስ። ቲ ቶሎ ነው የምመለሰው፣ አትጨነቂ ቤብ። ኧረ እባክህ ተው፣ ይሄን መጨረሻ ላይ ብን የሚልብህን ነገር ተው። ግርማ ግርማ! ኤሊ ሲጠራ አይሰማም እንዴ? ሁልጊዜ እንዴት ነው ሌት የሚሆነው? ይሄ ልጅ ብለህ ብለህ የቤቱን ጨርሰ ጎረቤት ሄድክ? ግርማን የሚያክል ትልቅ የተከበረ አድባር ሰው ልጅ አልከው? እንደውም ከመሄዴ በፊት ትንሽ ዲዘርት ነገር ልቅመስ መሰለኝ። ምን አለ? ይኸውልህ ትናንት ያስቀመጥካት ያስተረፍካት ሽልጧለች፣ እሷን ወሰድና ቀመስ አርጋት። እሺ፣ ማወራረጃውስ የሆነ ስዊት ነገር የለም? ማወራረጃውን ውሃ ካለ ቧንቧውን ከፈታ አርገ ሞክረ። ከሌለስ? ምራቅን ተጠቀማ። ምራቅ ለምን ተፈጠረ? የሆነ ጁስ ነገር የለም? ማንጎ ኦር ፓፓያ ኤንድ ባናና። ደግሞ ካስፈለገ እርጎ የሆነ ሽሮ አለች፣ በሷ እያጠቀስክ ብላ። አንቺ ሴትዮ እድሜ ልክሽን ሽሮ! እኔ ሽሮ አልወድም። ጉድ ፈላ። አንተ ጭራሽ በሽሮ ላይ ተነሳ፣ በሽሮ ላይ ተነሳ ለሀገርም አተር። ይኸውልህ አሁን ሂድና ሽልጦም ብላና ሰውዬ እንጨቱን ፍለጥልኝ። ኖ ቤብ፣ ነፍሰ ገዳይ አታርጊኝ። እንዴት ጨክኜ ነው እጽዋት እንጨት የምፈልጠው? አዎ አልፈልጥም ብላል። ደግሞ እንድች ብለህ እራት እንዳትጠይቀኝ። አሀ እንጨቱን የፈለግሽው ባርቢኪው ልትሰሪበት ነው እንዴ? ኦ ቤብ፣ አንተ ምንድን ነው? ቆይ ጆሮ ላይ ኪው የሚልብ ነገር አለ? አዎ ሂድና እዛ ዶክተር አስቸጋ ሄደት ታየው አባት። ቤብ ቆይ እኔ እሸኝሻለሁ። ወደ ኩሽና ነው የምትሸኘኝ? ነገሩ አዎ፣ እዚህ ፈረስ የሚያስጋልብ ቤቶች ብቻ አይንስተኝ በጠፋ። አዎ ልክ ነህ። ኦ ቤብ ልቤን ነካሽው። እንደውም አንድ ሁለት ጋሻ ሰፋ አድርጌ ጨምሬበት ላስፋፋው አስቤያለሁ። ኧረ ሁለት ጋሻ ያንስም፣ ለምን ቀለል ያለ ደሴት ታጨምርበት። እንደሱም ይቻላል ቤብ። ብን ብን ስትል እንደ መቶ ብር በረላ። በአሁኑ እንደምታኮራኝ እርግጠኛ። ምንም አትጨነቅ፣ እልል ያልኩት ሁጃር ሆኛል። እሺ ተስተካከል። ሊጀመር ነው። አንድ ሁለት ሶስት። ሰላም ጤና ይስጥልኝ ውድ ተከታታዮቼ፣ እኔ ያለው በደስታ በፌሽታ። እሺ አቶ ሰለሞን ስለ ህይወቱ አንዳንድ ነገር ይበሉ። እውነቴን ነው የምልህ፣ እኔ እዚህ ጋር ለመድረስ በጣም ታትሬ አስቤ ለመድረስ ሞክራለሁ ብዬ። ይገርማል። በጣም አስደናቂ ታሪክ ነው። እስቲ ውጣ ውረዱን ቢያጫውቱን። ያው ውጣ ውረዱ ይኖ ተራራ መውረዱ ቁልቁለት መውጣቱ ይኖ አንደርስታንድ። በመቀጠል አቶ ሰለሞን ህይወትን እንዴት እንደሚያስቧት እስኪ ያጫውቱ። ህይወት የቷ የግርማ ልጅ ይገርምሃል፣ ጉረኛ ናት። ለልጄ አጭቻት ምን እንዳለች ታውቃል? ይሄ አምስት ብር እኩያ እሱን ማን ያገባዋል አላለችም? ጉረኛ ማትረባ ገልቱ። ሰለሞን አልኩ እኮ በምልክት ሳወራ እንኳን አይገባም። አቁም አልኩ። ገብቶኛል። የዛችን ስም ስታነሳ እኮ አልቻልኩም። የልጄን ቅስም እኮ ነው የሰበረችው። እና በአጥንቱ እየሄደ ላይሰበር ነው። ገብቶኛል። ተው ስለው አይሰማ። ከምግቦች ውስጥ እንኳን ቅቅል ያበዛል። አጥንት እየጋጠ ይኸው አጥንት ሆኖ ቀረ። አዎ አሁን ይኸውልህ ወደ ካራክተሩ ገባ። አሁን በዚች ሙድ ምርጥ ምርጥ ስድብ መሳደብ ነው። አትፍሩ። ጎረቤትን አልፈልግህም፣ በቃሃኝ
ለማለት አትፍሩ። በዚህ ሰዓት ውሃን የሚያህል አንጡራ ሀብት በነጻ ጠጥቶ የሚሄዳል? እንደውም ቢል ጌት አንድ አባባል አለው። ከለተ አመጣው ነው አታቋርጠኝ። ምን ማለት ነው? ቢል ጌትን ከኔ በላይ ታውቀዋለህ? አታውቀውም። ሰለሞን ሳሚ ነኝ። አትጥራኝ እንዴ እኩያ መሰልኩ እንዴ? የታሉ ጋርዶቼ? ወይኔ ሰውዬ ሰመጣ። ሰለሞን አራታው ንቃታው። እዩት እዩት መቀኝነቱን። ንቃ ይለኛል? ማንንም አትስሙ። ለምሳሌ እኔ ማንንም አልሰማ። በእርግጥ እኔ የማልሰማው ጆሬን ትንሽ በልጅነቴ በጥፊ ተመትቼ ነው። የግድ ላለመስማት እናንተ በጥፊ መመታት የለባችሁም። አትስሙ። ሰለሞን እንግዲህ በቃ ሄጭ ኑሮ ነው። ኑሮማ ከበቃ ቆየ። ኑሮ ነው ይላል እንዴ? ተው ሰለሞን ረጋ በል እንዴ። እንዳንተ ኳስ ራሱ እኮ ከመስመር አይወጣ። ሶሪ ሙድ ውስጥ ገብቼ ነው። ይኸውልህ አሁን ለምጠይቅ ጥያቄዎች አጠር አጠር እያረክ ትመልሳለህ። በዛ ላይ ስድብ ጨምርበት። ዝግጁ ነኝ። እንጀምር። እሺ አቶ ሰለሞን የእርሶ የህይወት ሳሚ ምን ነካ? የዛችን ልጅ ስም አታንሳብኝ። አንተ ነው እንዳልፈልግም ያለች። አንዘፈዘፈ እኮ። ምን ነው ያን ያህል ያስታውቅብኛል እንዴ? አረ እንደ ዶሮ ተርገፈገፍክ። እንደዚህ ጨፍ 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 አልክ እኮ። ዶሮ እንዴት ነው የሚርገፈገፈው እንዴ? ሲጀመር አንተ ዶሮን እንዴት በአካል አየህ? አይ እንትን እኮ ነው ለበዓል ከቤተሰብ ጋር ተሰብስበን ናሽናል ጂኦግራፊ ስናይ ስለነበር ነው እንጂ ዶሮማ ከየት? ከባድ እኮ እኮ። እኔ ደግሞ የዱር እንስሳ ከየት አባቱ አምጥቶ አየ ብዬ ልቤ ድንግጥ አለ። በቃ አሁን ወደ ቃለ መጠይቃችን እንመለስ። እሺ አቶ ሰለሞን፣ በሀገራችን ላይ ያለው ዋነኛ ችግር ምን ይመስሉታል? ይሄ ይለፈኝ። አዎ ይለፈኝ፣ አታነካካኝ። እንዴ ለምን ይሁን? እንደ ማንኛውም ዲያስፖራ አክቲቪስት ተገዳደሉ ማለት ነው። እንደዛ ነው እንዴ? አዎ፣ ግን ይሄ በሀገር ደረጃ ይሰፋብኛል። ምናልባት በሰፈር ደረጃ ማብራሪያ ልስጥ? ይሁን ይሁን፣ ብቻ ምርጥ አድርገህ ተጫወት። ምንም አታስብ፣ በቃ ጠይቀኝ። አቶ ሰለሞን አብሮ ስለመኖር ምን ያስባሉ? ምን አስባለሁ? እባክህ ሳሚ፣ የሚታሰብ ነገር አትጠይቀኝ። ምን በልቼ ነው የማስበው? ፋቦ የመሰለን ተናገር። ለምን ወይ ስለሚስት አትናገር? አይ እሱ እንኳን ይቅርብኝ፣ ለልጆቼ እንኳን ልትረፍላቸው። እስቲ ምን ይሻላል? ወይ ለምን ስለ ሀብት ጉዞ አትናገርም? ጉዞ ስትል በልጅነታችን አገርን እንወቅ ይሄድ ነው ነው? ይኸውልህ መጀመሪያ አንተ ራስህን ወቅ። ምን ምን ሰሌ ብራዘር፣ አሁን ያመጣሁት አይዲያ ደግሞ ያበደ። ምንድን ነው? እርግጠኛ ነኝ ስትሰማው ትደመማለህ። ከከተትከኝ ሀብት ሙድ ውስጥ ወጥቼ የራሴን ህይወት ሳየው የተደመምኩት አይበቃም? ጭራሽ ሌላ ድመማ። እውነት ይሄ እሳት ይሆን? አሳብ እሳት። ለዘውዴ ስጣታ፣ ክብሪቱ አስቸግሯታል። ታያይዝበት። ሳሌክስ ከዚህ ቤት ውጣ። ይኸውልህ ሚስተ ጎረቤቶች ከዚህ ሊጎትቱ አይገባም። እሺ እንደ በግ ወደፊት ይንዱኝ። ኑሮ የነዳ አንሶ ነው። አይ ሳሌክስ፣ ቆይ አንተ ሰውዬ ልትሰድበኝ ነው የመጣኸው? ስድብ ስትል ዋው! ሳሌክስ ምርጥ አይዲያ ነው የመጣልኝ። ዴሊቨሪ ነው? ሂድና ውጣና ተቀበላቸዋል። ሳሌክስ የምሬ ዛሬው ለያለ። ምንም ልምምድ አያስፈልገው። ተወኝ አልኩህ እኮ ተወኝ። በቃ ራሴን ላዳምጥበት። ሆድን ማለት ነው እንዴ? ሆድ ከሆነ እኮ ከታች ነው ብዬ ነው። አረ ነው እንዴ? እንዴት አላውቅም። ዘራ በለዛ ከፊቴ። አሁንስ በጎን አልሆንኩም። እኔማ እንደውም ከጀርባዬ ብትሆን ነው ደስታዬ። እንዴ እሱማ አይቅርብኝ። በኋላ አንድ ነገር ቢመጣ ጀርባዬን አጥንቶ ነው ልትል? አይሆንም። ግድ የለም አልቀየምህም። አንተ ላይብረሪ እንኳን ገብተህ እንደማታጠና ጠንቅቄ ነው የማውቅ። እሰይ ለምን አጠናለሁ እንዴ ደግሞ? እሰይ ሳሚ፣ ይሄ ነው ሀሳቡ እንዳትለኝ ብቻ በፈጠረ። አዎ እንዴት ነው? አሪፍ ሙድ ናት አይደል? ቆይ አንተ ግን ይሄ አብረን እንበድ፣ አግዙኝ እንበድ የምትለው ነገር አልበዛም እንዴ? እውነት? ይኸውልህ ይቺን ሞክራት ከዛ ታመሰግነኛለህ። ይኸውልህ ምን ትላለህ መሰለህ አንተ? አዎ አንተ
አንተ ድንጋይ ማትሰማው ድንጋይ ለምን ተሰብስበ አሸዋቱን ዋጋ እንዲጨምር እቺ ያበረች አይደለች ቆንጆ ነው በተለይ በተለይ ከግቢዬ ብትወጣ እንትን ቪሎግ እናርጓ መንገድ ውስጥ ምናምን ሰፈር ውስጥ ወክ ያረክ ምናምን እንቅረጻ አይሻልም እሱ እንኳን ልብ ይጠይቃል ለልብ ደሙ ከኛ በላይ ለልብ አንተ ብቻ ሽባ እሺ በቃ እንጀ እንጀምራ እንጀምር አንተን ገፍተሬ ከማስወጣት ልጀምር ይቻላል እኮ ይሁን ምርጥ አይዲያ ነው ያመጣው ይሁላችሁ ችግራችሁን እንደዚህ ገፈታትሩ ምናምን ብለን መግቢያ ይሆናል እንዴ እሺ ስንት ታስብልኛል ምንድነው ባለፈው የከፈልኩን መች ተቀረስክበት ያለፈው አልፏል አሁን ሌላ ሰው ነኝ ተከፍለኛለህ ተከፍለኛለህ አሃ እንደ አይነት ሙድማ አይመቸኝ ያልተመቸ ነገር ካለ አውልቀጣል ሚስት አልተመቸች ካልተመቸች አውልቀጣላት አረ ናና አውልቅና ጣለኛ አንቺን ዘውድዬ በምን አቀሜ አቀም አንሶ ነው እስከዛሬ ቆየኸው እንዴት አወቅሽ እንደው የልባውቃ እኮ ነሽ እዴ አንተ ደሞ ይሄን ስልክን ወደዛ ጣልልኝ ዞር አርግላት አንተ ምን ዞር አርግ አሁን እሱን ተው ውሃውን ቀዳህልኝ ይሄን ኩልል ያለ ድምጽን ስቀዳ ግዚያ አጥቼ እኮ ነው አሁን እቀዳልሻለሁ ዘውድዬ ይቅርታ አርግልኝ ናሳሚ ያግዝ ቀረጻ ደሞ አትሌቲክ ነው? አ እንዴ ነኝ? ከቀን ወደ ቀን እየባሰብክ ነው። ዴ ወፍረቴን እኮ ነው ያልኩሽ እንዴት ነው? አልከሳው? ትንሽ እዚህ ጭንቅላት አካባቢ። አንቺ ደሞ ምን እዚህ ጭንቅላቴን አሳይሽ? ቦርጬን ነው ያልኩሽ። ቀንሷል እንጂ። ሸንቀጥ አልኳ? ሞባይልስ ጠፋ አይደለም? እሱ እንኳን ኦልድ ነው። ፈላጊም የለው። እሺ እሱን ተይው። ደረቴ እንዴት ነው? ያው እንደ ሰው ደረት ነው። ሌላ ደሞ ምን ይሆናል? ኪ ትንሽ እንኳን ወጣ ያለ ነገር የለም ወይ ጉድ ዛሬ ደሞ ምን አሸክመው ነው ላኩ የኔ ወንድ ምን ወንድሜ አሃ ሁሉ ሰው ያደነቀውን ውበቴ አልታይ ሲልሽ መጠርጠር ነበረብኝ ያው እኔ ጭቅጭቅ አልፈልግም እንጨት አልፈልጥም አንቺ ነሽ አንደኛ እንጨት ፍለጥ ያልሽ አቅሜን ያሳጣሽኝ እና ምን ልትሆን ነው? ምን ሆናለሁ? ያው የሆንኩት ነው አመሆ ነው እንዴ? ምን ሆንሻል ዘውዴ? አንቺስ ለምን ትቆጫለሽ? በል ይሄ ወጣ ብለህ ስትመለስ ያመጣኸውን ባህሪ እኔ ምንም አልወደድኩት። እኔስ ብትይ ምንም አልወደድኩት። ግን ያው የስፖርቱ ባህሪ ስለሆነ ነው። እንዴት ነው አሟሟቅ? አዎ በደንብ አሟሟቂያለሁ። እንዴት ነው አታየኝም? ሸንቀጥ አላልኩም? አረ ቀንሳል እንዴ? ድሮ እኮ አንድ አይዲያ ሲመጣ ስንቴ ተጨንቄ መሰለ እንደማሳመን እንዴ? ወፍረቴን ነው ያልኩህ። እንዴ እሱን ነው እንዴ የምትለው? እሱንማ ተቀነሳል አታስብ እንጂ አልቀነስኩ። ያው እኮ እየቀነስክ ነው። እሱ ችግር የለውም በኤዲቲንግም ቢሆን ተቀነሳል። እስቲ ቆይ ትንሽ ስፖርቱን ልሞክረው። እስቲ ጀምር እስኪ። አሁን ዱብ ዘለል ከፍ እንደሱ ጓዝ እየቀረስከኝ ነው አይደል? አዎ ጀምር አነቃቃ። ዱብ ዱብ በሉ ልክ እንደኔ ሸንቃጣ እንድትሆኑ። ዱብ ዱብ በሉ ልክ እንደኔ ሸንቃጣ እንድትሆኑ። ዱብ ዱብ በሉ እንደኔ ሸንቃጣ እንድትሆኑ። እንደኔ የሚለውን አውጣው። ያቃቴ ነው። ትንሽ ሬስት እናርክ። ኦ አነቃቂ አያርፍም። ኢነርጂ ኑር። ዘለል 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 ዘለል። ግጥም አድርጎ ያርፍ። እንደዚህ ሆኜ ቀረጸኝ። እንዴ ይሄ ምን ብዬ ነው የምቀርጽ? የሰውነት ማሳሳቢያ ብለህ